أمستردام كتموست عزيز يمي سرابت بيرو عالك أو بتعامي جاكونوال كساتو بلا ياسرو يمي كفلو دموز دمو بتعام تنش نبر عند عزيز جن وندمو منم سراي سرام أبزانيون جيزي بارتي يازكا جب مزناناتنا عزيزن من دي كلا كلو يدول اللتال عزيز بيروست كمنم مايكو ترم በጣም የሚወዳት ልጅ ራት እንዲበሉ ስትጠይቁ ይገረምና እሺ በማለት ግብዣውን ይቀበላል። በተጨማሪም የማናጀሩን ትኩረት ይስብና በግብዣው በመቅናቱ ከስራ ያባረዋል። ያባረረበትን ምክንያት ያደረገው ደግሞ በስራ ሰዓት ከወንድሙ ጋር ስልክ ያወራል በሚል ነበር። እቆቹን በሙሉ በካርቶን ከያዘ በኋላ ወደ ፓርቲው ይሄዳል። ሞገን ወንድሙ በመባረሩ ደስተኛ ነበር። ምክንያቱም ማሁን ለሁለት ቢዝነስ መጀመር ይችላሉ። ሞ ለምንም ነገር ጎበዝ ባለመሆኑ አዚዝ አይተማመንበትም። እዚህም ምክንያት ጭቅጭቅ ይነሳና ሞ ያያዘው እንኳን ሲወረውሮ ሳይስበው የቤቱ ባለቤት ፍቅረኛን ይመታታል። እንደ በቀለም ሰውየው ጓደኞቹን ኖለንንና ጄፍሪን እንዲደበድባቸው ያዛቸዋል። ትንሽ ካባረሯቸው በኋላ አራት ወንዶች ከባድ ያልሆነ ድብድብ ያደርጉና በመጨረሻ እስር ቤት ይገባሉ። እስር ቤት ውስጥ አራቱም ጭቅጭቃቸውን ይቀጥሉና ኪም የተባለች ፖሊስ ዩሪስ የተባለ እስረኛን ይዘው ትመጣለች። ሁሉም ወንዶች ከአዚዝ በስተቀር እየለከፏት ነበር። አፋቸውን ለማዘጋት ኪም ሁሉንም በኤሌክትሪክ ሽጉጥ ትቀጣቸዋለች። በኋላ ላይ ምሽት ሲሆን ቴስ ቢሮ ውስጥ ሆና አዚዝን መጠበቋን ትቀጥላለች። መሄድ እንደማይችል ግን ግልጽ ነው። ማናጀሩ አጋጣሚውን ቴስን ለመተናኮስ ይጠቀምበታል። እንደማትፈልግ ከነገረችው በኋላ ግን በጣም ይናደዳል። በዛው ሰዓት አንድ የሚያስፈራ በእሳት የተሸፈነ ድንጋይ ሰማይ ላይ ይመጣና ማናጀሩ በፍርሃት እየተመለከተ ህንጻቸው ላይ ይከሰከሳል። ወንዶቹ መሬቱ ሲንቀጠቀጥ ይሰማቸውና አላርሙ መጮህ ይጀምራል። ነገር ግን የመሬት መንቀጥቀጥ መስሏቸው ወደ እንቅልፋቸው ይመለሳሉ። በቀጣዩ ጧት አዚዝ መጀመሪያ ይነቃና የታሰሩበት በሮች ክፍት መሆናቸውን ይመለከታል። ወንዶቹ ለማምለጥ ሳያመነቱ ሞ ከኖለንና ጄፍሪ ጋር በድጋሚ መጨቃጨቅ ይጀምራል። አዚዝና ዩሪስ ለማጣራት ወደ ኮሊደሩ ይሄዳሉ። በሚያስደነግጥ ሁኔታ ግን ማንንም አላገኙም። ቡድኖቹ ወደ ላይ ሲወጡ ስልካቸውን ከሎከሮቹ ይወስዱና አዚዝ ከቴስ 15 መልእክቶች እንደተላከለት ይመለከታል። ያለችውን መልእክት ቢሮ ውስጥ መሆኗንና ሁሉም ቦታ አውሬዎች መኖራቸውን የሚገልጽ መልእክት ነበር። አዚዝ በቀጣይ ፖሊስ ጣቢያው ዝብርቅርቁ መውጣቱን ይመለከታል። ከሌሎቹ ጋር ደግሞ ወደ ውጪ ሲወጣ ከተማቸው በዞምቢዎች ድብልቅልቁ ወጥቶ ያገኘዋል። እንደውም አንዲት አሮጊት የሆነች ዞምቢ ልታጠቃቸው ስትመጣ ኪም ታስቆማታለች። ዞምቢዎቹን በሙሉ ትተኩስባቸውና ሁሉንም ወንዶች ይዛ ወደ ፖሊስ ጣቢያው ትመለሳለች። በቀጣይ ቲቪውን ዜና ለመመልከት ተከፍቶና ዜና አንባቢው ጃን ስለተፈጠረው ነገር መዘገብ ይጀምራል። አንድ የሩሲያ ስፔስክራፍት የአዚዝ ቢሮ ላይ ተከስክሶ ሁሉም ቦታ ላይ በመሰራጨቱ ከውስጡ የወጣው አረንጓዴ ንጥረ ነገር ሰዎችን ወደ ዞምቢ ቀይሯቸዋል። የአምስተርዳም ከተማ በወታደሮች ዙሪያውን ተከቧል። እና ደግሞ ምንም በቫይረሱ ያልተጠቁ ሰዎች ከሶስቱ አንዱ ሰላም ወደሆነ ካምፕ መምጣት እንደሚችሉ ይገለጻል። የተጨነቀው አዚዝ ለቴስ ለመደወል ቢሞክርም ሳይሳካለት ይቀራል። ኖላን ክፍል ውስጥ ዞር ዞር ሲል የቦሊንግ ኳስ ያገኝና ሳያስበው ጣቶቹ ኳስ ውስጥ ይቀረቀራሉ። ኪም ወታደሮች እስኪመጡ ድረስ ለራሳቸው ደህንነት ሲሉ እዚሁ መቆየት እንዳለባቸው ትናገራለች። በዛው ሰዓት ግን የተወሰኑ ዞምቢዎች ውስጥ መግባት ይችሉና ቡድኖቹ ከመዋጋት ውጪ ምንም አማራጭ አልነበራቸውም። ያገኙትን ዕቃ በመጠቀም ስቴፕላር ራሱ በማንሳት ይዋጋሉ። የኖለን የቦሊንግ ኳስ እንዳጋጣሚ ጠቃሚ ሆነለታል፣ ምክንያቱም የዞምቢዎቹን ጭንቅላት በቀላሉ ከጥቅም ውጪ አድርገዋል። አሁን ከአደጋ ነፃ ከሆኑ በኋላ ቡድኖቹ የፖሊስ መኪና ውስጥ ይገቡና መንገዳቸውን ይጀምራሉ። መኪናቸው ግን በተደጋጋሚ ዞምቢዎቹን በመግጨቱ መስታወታቸው በሙሉ በአረንጓዴ ፈሳሽ ይቀይራል። ፈሳሹም እየቀረባቸው በመሆኑ ለእነሱ አደገኛ ስለሆነ በፍጥነት በማሰብ ኪም ሁሉንም ከመኪናው እንዲወርዱ ታደርጋቸውና ወደ እነሱ የቀረበውን ዞምቢ በሙሉ በእግሯ ትመታለች። ወንዶቹን ወደ አንድ ሱቅ ታስገባና አዚዝ ደግሞ ድሮ የሚሰራበት ህንፃ ላይ ባለው ጭስ ትኩረቱ በመወሰዱ ተጎትቶ መወሰድ ነበረበት። ወደ ሱቁ ስንገባ አዚዝ ከቴስ ይደወልለትና ደህና ብትሆንም ከህንፃው ለመውጣት እርዳታ ያስፈልጋታል። አዚዝ እንደሚያድናት ቃል ይገባላትና ለወንዶቹ ሲነግራቸው ግን ሁሉም ሰው እብድ ብሎ ይጠሩትና ከእሱ ጋር ለመሄድ ፍቃደኛ ሳይሆኑ ይቀራሉ። በተደጋጋሚ ሲለምናቸው ኪም ሰላም ወደሆነ ቦታ እንደሚሄዱ ትነግረዋለች። ከመሄዳቸው በፊት ግን የሚያስፈልጋቸውን ያክል እቃዎች ከሱቁ ለመያዝ ይሞክራሉ። ኖለን ደግሞ ሁለተኛ ኳስ ይይዛል። ሞ ደግሞ ከካሽ ሬጅስተሩ ገንዘቦችን ለመውሰድ ያስባል። ዩሪስ ግን ያስቆመውና በኋላ ላይ የሚሰራበት ባንክ ጋር እንደሚሄዱ ይነግረዋል። ከዚህ በመቀጠል ቡድኖቹ አንድ ማደያ ይደርሳሉ። ወዲያውም ሊነዳ የሚችል መኪና መፈለግ ይጀምራሉ። አዚዝ አሁንም ቴስን ለማዳን ብቻውን መሄድ ይፈልጋል። ኪም ደግሞ በተደጋጋሚ በጥፊ ትመተውና ሀሳቡን ልታስቀይረው ትሞክራለች። ጄፍሪና ሞ ሊሞዚን ውስጥ ይገቡና ታዋቂ የሆነ ቤን የተባለ ዘፋኝ ከጀርባ ያገኛሉ። ሳያስበው ግን ይገለዋል። የተወሰኑ ዞምቢዎች መጥተው ሲጣሉ ሰምቶ በመደናገጡ ቀስቱን በመተኮስ ነበር የሞተው።
የተኛቸው መኪናስ መንጭቆ ማስነሳት ስለማይችሉ ጉዟቸውን ለመቀጠል ሌላ ቅድመ ሁኔታ አለባቸው። ወደ አስፋልቱ ተመልሰው ይወጡና ከሱቁ ውስጥ ባወጡት ቃዎች ራሳቸውን ለመከላከል የተቻላቸውን ያደርጋሉ። ብዙም ግን ውጤታማ አልነበሩም። እንዳጋጣሚ ጄፊ አቅራቢያቸው የጓደኛው ሩበን ጋራጅ መኖሩ ትዝ ይለዋል። እዛ የሚሰራውም ከሌሎቹ ሁለት መካኒኮች ጋር ነበር። ያለምንም ችግር ወደ ውስጥ መግባት ቻሉ። አሁን በድጋሚ ሰላም በመሆናቸው ኪም አጋጣሚውን አዚዝን በመምታቱ ይቅርታ ልትጠይቀው ትጠቀምበታለች። ሩበንና ጓደኞቹ ለቡድኖቹ አረንጓዴው ፈሳሽ መኪና እንዲሰራ የማድረግ ኃይል እንዳለው ይነግሯቸዋል። ጄፍሪ ግን ሶስተኛው መካኒክ መጥፋቱን ሲመለከት መደናገጥ ይጀምራል። ለካ ግን ወደ ዞምቢነት ተቀይሮ ከግድግዳው ጋር ታስሯል። ቡድኖቹ አውሬውን መግደል ይፈልጋሉ። ነገር ግን ሩበን ፍቃደኛ ስላልነበር ራሱን ከአውሬውና ከቡድኖቹ መካከል ያደርጋል። ይህ ግን መጥፎ ሐሳብ ነበር፣ ምክንያቱም ዞምቢው ጓደኛውን ስለማያስታውሰው ሩበንን ይነክሰውና ሰንሰለቱን ሰብሮ ሌሎቹን ለማጥቃት ይዘጋጃል። ቡድኖቹ ዞምቢውን በሚዋጉበት ሰዓት አዚዝ በድጋሚ ከቴስ ይደወልለታል። በዞምቢዎች እየተከበበች ሲሆን ለምን ያህል ጊዜ በህይወት እንደምትቆይ አታውቅም። ኖለን አውሬውን ከመግደሉ በፊት ዞምቢው ኪምን ይጎዳታል። አዚዝም በእጁ ደግፍ ያደርጋትና ጥሏት መሄድ አይፈልግም ነበር። በሚያሳዝን ሁኔታ ኖለን፣ ጄፍሪ፣ ሞና ዩሪ ግድ ሳይሰጣቸው ጥለውት የዩሪን ባንክ ለመፈለግ ይሄዳሉ። ወደ ባንኩ ከደረሱ በኋላ ዩሪ ካዝናውን ይከፍትላቸውና ቡድኖቹ ቦርሳው ሙሉ የቻሉትን ያክል ገንዘብ መሙላት ይጀምራሉ። ኖለን ዞር ዞር ሲል ዞምቢዎቹ ከመምጣታቸው በፊት ቢሮ ውስጥ ልደት እያከበሩ እንደነበር ይገነዘባል። ኬኩን ደግሞ በጣም መቅመስ ፈልጎ ነበር። የሞተ ሰውዬ ጭንቅላቱ ላዩ ላይ ነበረበት። በዚህም ኖለን ድምፅ ሳያሰማም ለመቅመስ ቢሞክርም ሰውየው ይነቃና የኖለንን እጅ ይነክሰዋል። ሁሉም ሰው ለመሄድ ሲዘጋጁ ዩሪ ትክክለኛ ማንነቱን ያሳያቸውና ጠመንጃውን በመጠቀም ሁሉንም ገንዘብ እንዲሰጡት ያስፈራራቸዋል። ህንፃው በቀጣይ በተጨማሪ ዞምቢዎች ከመከበቡ በፊት ያመልጣል። ጄፍሪና ሞ ኖለን መነከሱን ይመለከቱና ሞ እጁ መቆረጥ እንዳለበት ይናገራል። እቅዱን ግን ወዲያው ውድቅ ያደርገዋል። በሌላ በኩል አዚዝ ኪምን ከጋራጁ በመውሰድ በሳይክል ተሸክሟት እየነዳ ወደ ቢሮ ህንፃ ጉዞውን ያደርጋል። ኪም ስትነቃ ዞምቢዎቹ ወደ እነሱ እየመጡ እንደሆነ ታይና እየመታች ከነሱ ታርቃቸዋለች። እየተሻላት ሲመጣ ሳይክሉ ላይ ትወርድና ከአዚዝ ጎን መራመድ ጀምራለች። ፍቅረኛውን ሊያድናት በመሞከሩ እንደተገረመች ትነግረዋለች። ምክንያቱም የድሮ ፍቅረኛዋ ቢሆን ኖሮ ለእሷ ይህንን አያደርግም ነበር። ነገር ግን አዚዝ ከቴስ ጋር ራት ራሱ ወጥቶ እንደማያውቅ ሲነግራት ኪም ትናደድና በድጋሚ ትመታዋለች። ከዚህ በተጨማሪም እንደማትረዳው ትነግሯለች። በዛው ሰዓት አዚዝ ከሞ ይደወልለትና ባንክ ውስጥ መውጫ ስላጡ እርዳታውን ይጠይቁታል። ቴስም በተመሳሳይ ትደውላለች። በዚህም አዚዝ አሁን ከሚወዳት ልጅና ከገዛው ወንድሙ መምረጥ አለበት። ባንክ ውስጥ ኖለን አረንጓዴ ፈሳሽ ማስመለስ ይጀምራል። ማለትም ጄፍሪና ሞሱን ከመግደል ውጪ ምንም አማራጭ የለውም። ነገሩ ግን ካሰቡት በላይ ከባድ ነበር፣ ምክንያቱም እሱን ለመግደል የተለያዩ እቃዎች ይጠቀማሉ። ይህም ብረት፣ የቦሊንግ ቦል ኳስ፣ ሲንክ ሳይቀር ተጠቅመዋል። ቲቪ ላይ ጃን ለተመልካቾች ስለ አደጋው መዘገቡን ይቀጥላል። ፕሮግራሙን ሊረብሹበት ከሚችሉት ዞምቢዎች በሙሉ ይገላቸዋል። የታወቀው ነገር ህንፃው ላይ የተከሰከሰው ስፔስሺፕ ዞምቢዎቹ ልክ እንደ ማግኔት ወደ ህንፃው ይስባቸዋል። ሩሲያ ደግሞ ነገሩን ለመቆጣጠር ልዩ ኮማንዶ ልካለች። አዚዝና ኪም ወደ ባንኩ ይደርሱና የመኪና አላርሙን በማስጮ የዞምቢዎቹን ትኩረት ይወስዱታል። በዚህም ወደ ባንኩ ገፍተው ጄፍሪንና ሞን ያድኗቸዋል። ቡድኖቹ የተቻላቸውን ያክል ቢሮጡም ዞምቢዎቹ በቆሙበት በድጋሚ ከቧቸዋል። ተስፋ ሊቆርጡ በተዘጋጁበት ሰዓት ግን ዘባራቺ ብራዘርስ የተባሉ ሶስት ወንዶች በመምጣታቸው ተስፋቸው ይመለሳል። እነዚህ ሰዎች የክባብ ሬስቶራንት ባለቤቶች ነበሩ። አንድ ቀን ግን ሁሉም ደንበኞቻቸው ወደ አውሬ ሲቀየሩ ዞምቢዎቹን ማደን ጀመሩ። ዘባራቺ ብራዘርስ የተባሉት ወንድማማቾቹ አብዛኛዎቹን ዞምቢዎች ይገላሉ። የመጨረሻውን ግሩፕ ደግሞ እነሱ ባሰለጠኑት ዞምቢ እንዲገላቸው ያደርጋሉ። የታዘዘውን በመፈጸሙም ነጻ ይለቁታል። ወንድማማቾቹ ከመሄዳቸው በፊት ለቡድኖቹ የሚቀርባቸውን ሰላም ወደ ሆነው ቦታ ይጠቁማቸዋል። ከቆይቶች በኋላ በስተመጨረሻ ወደ መጠለያው ይደርሳሉ። አዚዝ ግን ወደ ውስጥ መግባት ሳይፈልግ ቴስን ለማዳን ወታደሮቹ ከእሱ ጋር እንዲመጡ ይነግራቸዋል። እያንዳንዱ ወታደር ጥያቄውን ውድቅ ያደርጉና ወይ እንዲገባ ወይ ደግሞ ከዚህ እንዲርቅ ያስጠነቅቀዋል። በዚህም ሽጉጣቸውን አዚዝ ላይ እስከ መደቀን ይደርሳሉ። እጅ ለመስጠት ፈቃደኛ ስላልነበር አዚዝ የመከላከያ መኪና ይሰርቅና ሞ፣ ጄፍሪና ኪም አብረውት እንደሚመጡ ሲነግሩት በጣም ይደሰታል። ወደ ቢሮ ህንፃ ሲደርሱ ራሳቸውን ጠመንጆች በመያዝ ያደራጁና ጄፍሪ ውጪ ቀርቶ ዞምቢዎቹን በሚይዝላቸው ሰዓት አዚዝ፣ ሞና ኪም ሊፍቱን በመጠቀም ቴስን ለማግኘት ወደ ላይ ይወጣሉ። በሚያሳዝን ሁኔታ ግን ሊደርሱ ሲሉ ሊፍታቸው በመቀርቀሩ ሶስቱ በሩን ከፍተው ቴስን መፈለግ መጀመር ነበረባቸው። በዛው ሰዓት ጄፍሪ ቃል ያልቅበትና ወደ ውስጥ በፍጥነት ይገባል። እንደገባ ግን ሊፍቱ እንደማይሰራ ተመለከተ። አሁን ያለው አማራጭ ደረጃውን መውጣት ሲሆን ደረጃው በጣም ብዙ ነበር። ሽጉጡ ብቻውን ደግሞ በጣም ብዙ ኪሎ ነበር የሚመዝነው። ሶስቱ በጥንቃቄ ቢሮ ውስጥ በሚንቀሳቀሱበት ወቅት አዚዝ የስራ ባልደረባውን ያገኘዋል። የመጣው እሱም ቴስን ለማዳን ሲሆን ቴስ የፓርቲው ጊዜ ለተሳሳመቻቸው ወንዶች በሙሉ ስልክ ደውላ ነበር። ኪሳራ።
ኪም ግን ሄዶ ቴሰን እንዲፈልጋት ተነግሮና እሷና ሞት አመንጃቸውን በመጠቀም ዞምቢዎቹን ይዋጓቸዋል። ከተኩሱ ራቅ ካለ በኋላ አዚዝ ለቴስ ይደውላል። ነገር ግን ሌላ የሥራ ባልደረባዋ ስላዳና ትርዳታ እንደማትፈልግ ተነግሯለች። ቴስና ልጁ ዴስክ ላይ ቢዚ በሚሆኑበት ሰዓት ማናጀሩ ዞምቢ ሆኖ ይመጣና ሁለቱንም ያጠቃቸዋል። ተቆይቶች በኋላ አዚዝ ወደ ጣሪያው ጣና ሞም ተከትሎት ይመጣል። ተኩሳቸው መሃል ከኪም ጋር እንደተለያየ ይነግረዋል። ዞምቢዎቹ ወደ ጣራው እየደረሱ ሲሆን ወደ እነሱ እየተጠጉ ይገኛሉ። በዚህም ወንድማማቾቹ እየተኮሱባቸው መጨቃጨቅ ይጀምራሉ። ምክንያቱም እዚህ ነገር ውስጥ የገቡት በአዚዝ ምክንያት ነው። በንዴት አዚዝ ሞን ይሰድበውና እሱ የሚሰራውን ስራ በሙሉ ሁሌ እንደሚያበላሽበት ይነግረዋል። ነገር ግን ምን ያህል ወንድሙን እንደጎዶ ሲገነዘብ ይቅርታ ይጠይቀውና ይተቃቀፋሉ። ድንገት ሄሊኮፕተሩ አንድ ሰውዬ በረንዳቸው ላይ ይጥሏል። ሩሲያዊው ኮማንዶ አንድሪች ሲሆን በሚያሳዝን ሁኔታ ግን ገና ከመውረዱ በዞምቢ ይነከሳል። ኢንፌክሽኑ ሰውነት ውስጥ ከመሰራጨቱ በፊት ይዞት የመጣውን ፈንጂዎች ፕሮቡ ላይ ማስቀመጥ እንዲያግዙት ይጠይቃቸዋል። በዚህም መንገድ አጠቃላይ ህንፃውን በማፈንዳት ዞምቢዎቹን ተያይዞ ይሞታሉ። በዚያው ሰዓት ኪም ቴስን ታገኛታለች። በጣም ፍርሃት ላይ ሆና እያለቀሰች ነበር። ነገር ግን ዞምቢ ሆና ኪም ወደ እሷ እንድትቀርባት ያደረገችው ትወና ነበር። ሴቶቹ መጣላት ጀምሮ ጄፍሪ ደግሞ ወደ ላይ ቀስ እያለ በሚወጣበት ሰዓት አዚዝና ሞ ቦምቦቹን ማስቀመጥ ጨርሰው ኮማንደሩ ደግሞ ወደ ዞምቢነት ይቀየራል። ወንድማማቾቹ ምንም ያህል ቢመቱትም አልቻሉትም። ኮማንደሩ ሞን ለመንከስ ወደ መሬት ይወረውረዋል። አዚዝ ኮማንደሩ የጣለውን ቦምብ ሲያገኝ ይዞና ኮማንደሩ ላይ በመጣል ሲፈነዳ ህይወቱን ያጣል። ሞ በመነከሱ የቦምቡን ማዘዣ በመያዝ አዚዝን ከዚህ እንዲርቅ ያዘዋል። 10 ደቂቃ ሲሆን የሰጠው ከቴስ ይልቅ ኪምን እንዲያድናት ይነግረዋል። ምክንያቱም ከሷ የተሻለች ሰው ነበረች። ወደ ህንፃው መልሶ ከገባ በኋላ አዚዝ ከማናጀሩ ጋር ይገጣጠማል። ወዲያው ሲተኩስበት ከኋላው ደግሞ ኪም ቴስን ስትገላት ይደርሳል። ከዚህ በመቀጠል ኪምና አዚዝ ወደ ታች በሚወርዱበት ሰዓት ጄፍሪን ያገኙትና ወደ ታች መውረድ እንዳለባቸው ሲነግሩት ወደ ላይ የወጣው ኪሳራ መሆኑ ሲገባው ሊያለቅስ ይደርሳል። ህንፃው ላይ ሞ በዞምቢዎች መከበብ ጀምሮ ሽጉጡ ደግሞ ሁሉንም ለመግደል በቂ አልነበረም። አላማውን ሳያሳካ መሞት የለበትም። በዚህም 10 ደቂቃ ሳይሞላው ቦምቡን ያፈነደዋል። ህንፃው መንቀጥቀጥ ጀምሮ ሶስቱ ደግሞ በፍጥነት መውጣት አለባቸው። እንደ አጋጣሚ ህንፃው ከመውደሙ በፊት በጊዜ ይወጣሉ። ውጪ ላይ ዘባራቺ ብራዘር ሲጠብቋቸውና ሰላም ወደ ሆነ ቦታ ጉዟቸውን ይጀምራሉ። ወደ መዳረሻቸው በደረሱበት ሰዓት ምሽት ሆኖ ነበር። ኪምና አዚዝ መሳሳም ፈልገው ነበር። ጄፍሪ ግን ያስቆማቸውና መጀመሪያ ወደ ሰላማዊ ቦታ እንዲሄዱ ይነግራቸዋል። በሚያስደነግጥ ሁኔታ ውስጥ ያለው ነገሮች የከፋ ነበሩ። ምክንያቱም አጠቃላይ መከላከያ ሰራዊቶቹ በዞምቢዎቹ ተጠቅተው ነበር። አዚዝ ለእነዚህ ፍጥሮች ያለውን ጥላቻ ከገለጸ በኋላ ቡድኖቹ ለመዋጋት ይዘጋጃሉ። ቲቪ ላይ ደግሞ ጃን በካሜራ ፊት ይቀደላል። እዚህ ጋም ፊልሙ ያበቃል።